እነዚህን እንስሳት በዙሪያችሁ ካያችሁ በፍጥነት ከአካባቢው መሸሽ አለባችሁ ወይም ወዲያውኑ እርዳታ ጠይቁ አንደኛ ዴዝ ስታከር አደገኛና ገዳ የጊንጥ ዝርያ ሲሆን አብዛኛውን ጊዜ ጤነኛ የሆኑ አዋቂ ሰዎችን ከነደፈ ከባድ መም ያስከትላሉ እንጂ አይገድሉም ነገር ግን ህፃናትን በቀላሉ ሊገድሉ ይችላሉ ስለዚህ በዚህ የተጠቃ ሰው ወዲያውኑ ወደ ህክምና ቦታ መሄድ አለበት ሁለተኛ ኮንስኔል አደገኛና ገዳ አውጣ አይነት ሲሆን ከዚህ አውጣ የሚወጣው አንድ ጠብታ የምታክል መርዝ የሀያ ሰዎችን ህይወት ሊቀጥፍ ይችላል የዚህ አውጣ አስከፊው ነገር ምንም አይነት ማርከሻ ወይም መድኃኒት አለመኖሩ ነው ሶስተኛ ብላክ ማምባ አደገኛ ጥቁር የእባብ ዝርያ ነው አብዛኛውን ጊዜ እባብ ካያችሁ ለማምለጥ ተመራጩ ድርጊት ምንም አይነት ኮሽታ ሳያሰሙ ቀስ ብሎ መራመድ ነው እንደዛ ካላደረጋችሁ የደነገጣችሁ ወይም የፈራችሁ ስለሚመስለው ሊያጠቃችሁ ይመጣል ይባላል ነገር ግን ለብላክ ማምባ ይህ ብልሃት አይሰራ የሆነ ሰው በዚህ እባብ ተነድፎ በ30 ወይም በ50 ደቂቃ ውስጥ መድኃኒት ካልተሰጡ ይሞታል ስለዚህ ወዲያውን ወደ ህክምና መሄድ ወሳኙ እርምጃ ነው ማለት ነው አራተኛ ፖይዝን ዳርት ፍሮግ አሁን ይችን የምታምር እንቁራሪት አይቶ አደገኛ ናት ቢባል ማን ያምናል አደገኛ የእንቁራሪት ዝርያ ናት ሲያዩት ውብና ማራኪ የሆነ ነገር ሁሌም ጥሩ ነው ማለት እንዳልሆነ ይቺ እንቁራሪት ማሳያ ትሆናለች እንቁራሪቷ በፍጹም መናደፍ አትፈልግም አደገኛ መርዟ ያለው ከዚህ የሚያምር ቆዳዋ ላይ ነው ስለዚህ በፍጹም እሷን መንካት ወይም መጠጋት አያስፈልግም ማለት ነው